የዛሬው መግለጫችን አንድነትን በተመለከተ፣ ሰላምን በተመለከተ ማንኛውም ሙስሊም ሙስሊማት በጥሞና ሰምቶ ተግባር ላይ እንዲያውለው የሚያስፈልግ መግለጫ ነው። እሱም እንግዲህ በሸራተን የተጠቆሙ ዑለማዎች 23 ነን። 23 ዑለማዎች ተሰባስበን ስለ መጅሊሱ መተዳደሪያ ደንብ ሰላማዊ በሆነ መብት በጠበቀ ውይይት ተወያይተን ያልተስማማናቸውን አስቀምጠን በተስማማንባቸው ተስማምተን ተቅዳሜ ጀምረን ዛሬ ቅዳሜ ድረስ ሳምንቱን ተጨንቀን አስበን ተወያይተን ተስማምተናል። አንዱ ይሄ ነው። ሁለተኛ አቅጣጫ አስቀምጠናል። አቅጣጫው ምንድን ነው? የክልል ዑለማዎች መጅሊሶች ተወካዮች መጥተው መወያየት መረዳት አለባቸው የሚል ተስማምተናል። እንደዚሁም ዑለማዎች ከመጅሊሱም ውጭ ቢሆኑ ዑለማዎች መጥተው እንዲሳተፉና እንዲረዱ እንዲወያዩበት ተስማምተናል። ሌላው በሀገር ውስጥ ያሉ በአዲስ አበባ ያሉ ታዋቂ ነጋዴዎች ለሃይማኖታቸው የሚቆረቆሩ እንደዚሁም ወጣቶች፣ የሴት ተወካዮች፣ የዳዒ ተወካዮች መጥተው እንዲወያዩበት ተስማምተናል። ቀኑን በተመለከተ ሸዋል 10 ብለን ረመዷን ስለሆነ በረመዷን ሰውን ማልፋት ስብሰባ ማለት መወያየት ትንሽ አስቸጋሪ ስለሆነ ምናልባት ሸዋል 10 ቀን ቢሆን ብለን ተስማምተናል። እነዚያ የሚመጡ ወንድሞቻችን ዑለማዎች፣ ምሁሮች፣ ሌሎችም አካላቶች ተተወያዩበት በኋላ ወደ ምርጫ እንጓዛለን። አስመራጭ ኮሚቴ ይመረጣል። ከሁለቱም በኩል ሰላማዊ የሆነ ሰላም የሚፈልግ አንድነት የሚፈልግ ለአንድነት ፍላጎት ያላቸው ሰዎች ተማንኛውም ተየክልሉ እንዲሰባሰቡና መጅሊሳቸውን እንዲረከቡ እኛም ደግሞ ወደ ቤታችን እንድንመለስ በሰላም በይህ ተስማምተናል። ይህንን ማንኛውም ሙስሊምና ሙስሊማት ሊረዳ ሊያውቀው ይመቻል። እኛ ውስጥ ችግር የለም። በህዝቡ መካከል ችግር ሊፈጠር እንደማንፈልግ መታወቅ አለበት። መቼም ከአንድነት የበለጠ ጠቃሚ የለም። አንድነት ጠቃሚ ነው። እስታስከበር ነውና እስታከበር ነው ድረስ ከአንድነት የተሻለ ለመንግስትም፣ ለህዝብም፣ ለሀገርም፣ ለሃይማኖትም ተይህ የተሻለ እንደሌለ ሁሉም የሚያውቀው ስለሆነ በይህ ተስማምተናል። ሌላው እዚህ ላይ ማስተላለፍ የምንፈልገው በየመስጊዶች አንዳንድ ችግር እየተፈጠሩ እንሰማለን። ይህ መመሪያ ጸድቆ በይህ መመሪያ እስከምንመራ ድረስ አንዱ መስጊድ እየሄደ ችግር ባይፈጥር ጥሩ ነው። ዳዕዋን በየመስጊዳችን ብናረግ፣ ሶላትን በተመለከተ ማንኛውም ሰው ማንኛውም መስጊድ መስጀድ ይችላል። ኢማምነትን በተመለከተ፣ አስተዳደርን በተመለከተ፣ ኮሚቴን በተመለከተ፣ ኢማም ሙአዚንን በተመለከተ ይህ መመሪያ እስከሚጸድቅ ድረስ ሸዋል 10 በኋላ ይጸድቃል ኢንሻአላህ፣ እዛ ድረስ ችግር ባይፈጠር፣ ባንቃረን፣ ባንጣላ፣ ተመካክረን፣ ተከባብረን ረመዷናችንን እንድንጦም አደራ ማለት እፈልጋለሁ። ምናልባች የምትሰሙንና የምትቀበሉን ተሆነ በየአካባቢው ደግሞ በየመስጂዱ አካባቢ አዛውንቶች አሉ፣ ሽማግሎች አሉ፣ ዑለማዎች አሉ፣ ኢማሞች አሉ። እነዛ ጋር እየተመካከርን ረመዷናችንን በሰላም አሳልፈን መመሪያችንን እንግዲህ አሁን ተወያይተንበታል፣ ይጸድቃል ኢንሻአላህ። እሱ በጸደቀ ጊዜ በመመሪያችን እንመራለንና አደራ ረመዷናችንን በሰላም እንጡም፣ እንከባበር፣ እንተባበር፣ እንተዛዘን። መለያየቱና መቃወሙ አንዱ አንዱ ማውገዙ ጥቅም የለለውምና
አደራ ወደ አንድነት እንመለስ የሚል መልእክት ማስተላለፍ ወዳለሁ። ለይሁም ደግሞ አላህ ይወፍቀን እላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።